የዝነኛው ድምጻዊ ያልተጠበቀ አልበም ሊወጣ ነው የሚል ነው። የሚወጣ ያልተጠበቀ አልበም የማን ነው? አልበሙ ሳይጠበቅ የሚወጣውስ እንዴት ነው? በጣም ጥሩ። ልክ ነው ዮናስ። አንጋፋ ዝነኛና ተወዳጅ ድምጻዊ አልበም ነው ሳይጠበቅ የሚወጣው። ይሄ ዝነኛና ተወዳጅ ድምጻዊ ደግሞ የጥላሁን ገሰሰ ነው። ጥላሁን ገሰሰ በ2001 ዓመተ ምህረት ነበር ህይወቱ ያለፈው። አሁን ሚያዝያ ሲመጣ 9 ዓመት ሊሆነው ነው የጥላሁን በህይወት ከተለየ። በጥላሁን ገሰሰ በህይወት ዘመኑ በርካታ ዘፈኖችን ተጫውቶ ያለፈ ሲሆን አሁን ደግሞ እኛ አልሰማናቸው በጥላሁን ግኔት የዘሙ የተሰሩ ስራዎችን ለአድማጭ ሊቀርቡ እንደሆነ ኢትዮፒካ ሊንክ ታማኝ ምንጮች ገልጸዋል። የጥላሁን ስራ በህይወት ዘመኑ እያለ በተለያዩ የግጥምና ዜማ ደራሲዎች የተሰራለት ሲሆን እነዚህን ዘፈኖች ጥላሁን ተጫውቷቸው ወደ ማቀናበር ያልደረሱ ስራዎች ነበሩ። አሁን ግን በአቀናባሪ አበጋዝ አማካኝነት ስራዎቹ እየተቀናበሩና ለአድማጭ ጆሮ ሊደርሱ እንደሆነ ነው እነዚሁ ምንጮች ጨምሮ የገለጹት። አበጋዝ እነዚህን የጥላሁን ስራዎች ከዚህ በፊት ሰርቷቸው የነበረ ቢሆንም አሁን በድጋሚ በጥሩ ሁኔታ ሰርቷቸው በአጭር ጊዜ ውስጥ ስራዎቹ ተጠናቀው ለህዝብ ይቀርባሉ ሲሉ እነዚሁ የኢትዮፒካ ሊንክ ምንጮች ነግረውናል። ምን ያህል ዘፈኖች ናቸው ያልናቸው ምንጮቻችን ሙሉ አንድ አልበም ስራ ነው፣ ከ10 የማያንሱ ዘፈኖች ያሉ ሲሆን በጣም በተለያዩ የዜማና የግጥም ደራሲያን የተሰባሰቡበት እንደሆነ ነው ጨምሮ የገለጹልን እነዚሁ ምንጮች። አንጋፋዎች፣ ተወዳጆች፣ የዜማና የግጥም ደራሲያን ተሳስፈውበታል ሲሉ ገልጸውልናል። ጥላሁን ገሰሰ በ2001 ዓ.ም የፋሲካ በዓል ላይ በድንገተኛ ህመም ህይወቱ ያለፈ ሲሆን ህይወቱ ከማለፉ በፊት አሁን ሊወጡ የታሰቡትን ጨምሮ የተለያዩ ስራዎችን ሲሰራ ነበረ። እሱ ሊሰራው አስቦ ያልተሰሩ ስራዎችን በህብረት የሙያ ባልደረቦቹ አሁን ከዚህ ወር ቀጥሎ የምንሰማውን ዘፈን አዚመውለታል። ስለዚህ በቅርብ ጊዜ ደግሞ ከ10 ያላነሱ የጥላሁንን ዘፈኖች በአዲስ መልክ የምናደምጥበት እድል ሊፈጠር ነው፣ ሊገኝ ነው ማለት ነው። ስለዚህ ያው ራሱ የሚጫወተው ነው ማለት ራሱ በራሱ ድምጽ በራሱ ስራ አዲስ ዘፈኖች፣ አዲስ ዜማ፣ አዲስ ግጥም። በጣም ጥሩ።